ተዘጋ ያለ ጥርጥር ጥሩ ምን ተንተከከል ያ ተከከየ ያንን አደርጋል ምን አው እገነባለሁ እሺ እገነባለሁ ትክክል እየሰማ ምን ያ ማልከከል ያንን አደርጋል ያ ተከየ ያ ማልክት ፍቃድ ምን እገነባለሁ እሺ አው ትክክል ሄሎ እየሰማሁ ነው ምን ተከከል ያንን አደርጋል አደን ሄዳለሁ አደን ሄዳለሁ ጥርጥር ጥሩ እየሰማሁ ያ ተከከል አደን ሄዳለሁ ያንን አደርጋለሁ ምን አደን ሄዳለሁ እሺ ትክክል እገነባለሁ እዛስ ያ ማለክ ያንን አደርጋለሁ ስግልት ነኝ እሺ አደን ሄዳለሁ እየሰማሁ ነው ሄሎ ትክክል አደን ሄዳለሁ እሺ አደን ሄዳለሁ ወደ ክብር ያ ወድም ዋለሁ ሁሉንም አወድ ያንን አደርጋለሁ ምን ተዛዛ ምንም አደን ሄዳለሁ ሄሎ እየሰማሁ ነው ምን ፈልግ ያ ማለክት ፍቃድ ነው ሄሎ ተከከል እየሰማሁ ያ ማለክት ተከከል ያንን አደርጋለሁ ስግጭ አደን ሄዳለሁ እየሰማሁ ያንን አደርጋለሁ ወደ ክብር ያ ተከከል ሁሉን ያንን አደርጋለሁ ሄሎ እየሰማሁ ነው ያስ ያ ማለክ ተከከል ምን ፈልገው ነው ሄሎ ምን ፈልግ ያ ማለክ ያ ማለክ ተከከል እየሰማሁ ነው ያ ማለክ ያ ማለክ ተከከል አደን ሄዳለሁ ሄሎ ያንን አደርጋለሁ እኔ ስትልኝ ይሁን እንግዲህ ምን ፈልገው ነው ተከከል ያንን አደርጋለሁ ያ ወደ ክብር ተከከል ሁሉንም አወድ ያንን አደርጋለሁ ምን ላገልግ ጥሩ ውሳኔ ነው ስለማለክት ስም እዛዝ አዎ ስትክክ አዎ እሺ ምን ፈልገው ሄሎ ወደክ ያ ማለክት ፍቃድ ነው እየሰማሁ ነው ምን ፈልገው ሄሎ እየሰማሁ ነው ምን ፈልገው ነው ምን ልርዳው እገነብ አደን እሄዳለሁ ምን ፈልገው ነው እየሰማሁ ነው ሄሎ ያ ተከከል ምን ፈልገው ሄሎ ያ ተከከል ያ ማለክት ፍቃድ ነው ምን ፈልገው ነው ተከከል ያንን አደርጋለሁ እዛ ጥሩ ምንም ችግር የለም እኔ ጥሩ ሳኔ ነው እየሰማሁ ያ ማለክት ያንን አደርጋለሁ ያ ተከከል ያ ማለክት ፍቃድ ነው ምን ፈልገው ነው ተከከል ያ ማለክት ፍቃድ ነው ሄሎ ያንን አደርጋለሁ ስግ አደን እሄዳለሁ ምን ፈልገው ነው እየሰማሁ ነው ምን ፈልገው ያለ ጥርጥር ምንም ችግር የለም ተዛዛት ያለ ጥርጥር ተዘጋጅ አደን ሄዳለሁ ምን ፈልግ አደን ሄዳለሁ
ትዕዛዛት ሲ ኮሬክቶ ቦያ አፈር ሲ ተዘ ምንም ችግር እገነባለው ጥሩ አደረጋለሁ ሃሎ ተከኩሉንም ጨርሷቸው ያን ወደ ከወድሞ ሁሉ ተከከል ምን ፈልገው ሃሎ እየሰማው ነው ወደ ያማልክት ፍቃድ ነው ምን ፈልገው እየሰማው ነው ተከከል ምንም ችግር የለም አደን ሄዳል ያለ ጥርጥ ገነ አደን ሄዳለው አብየት ምን ላገ ስለአማልክት ስም ተዛዛት ጥሩ አደን ምንም አደን ሄዳለው ምን ፈልገው ነው ሃሎ ያንን አደርጋለሁ ያንን አደርጋለሁ እሺ ገነ ትክክል ምን ፈልገው ነው ያ ማልክት ፍቃድ ነው ያንን አደርጋለሁ ያ ማልክት ፍቃድ ነው ትክክል እየሰማው ነው ያንን አደርጋለሁ እሺ ገነባው ምን ፈልገው ያከከል ሃሎ ያ ማልክት ያንን አደርጋለሁ አወድም ዋል እየሰማው ሃሎ ዝግጁ ነኝ ምን ፈጠም ይፈጠም ምርሶ እንዳለ ምንድን ትእዛዙ ምንድን ነው እየሰማው ምንድን ነው የፈለጉት ሶ ትእዛዙ ምንድን ነው ዝግጁ ነኝ ተጎድቻለሁ መንቀሳቀስ አልችልም ዝግጁ ምንድን ነው ትእዛዙ ምንድን ነው ምንድን ነው የፈለጉት ይፈጠም ነው ተኩስ ትእዛዙ ምንድን ነው ዝግጁ ይፈጠም ነው ንጉስ ዝግጁ ይፈጠም ምንድን ነው የፈለጉት ንጉስ እስከሞት ዝግጁ ይፈጠም ነው ትእዛዙ ተኩስ ዝግጁ ይፈጠም ነው ምንድን ነው ተኩስ ትእዛዙ ምንድን ነው ዝግጁ ነው ምንድን ነው ይፈጠም ነው ንጉስ ዝግጁ ምን ፈጠም ትእዛዝ ተኩስ
ትእዛዝ ዝግጁ ነኝ ዝግጁ ነኝ እየሰማሁ ነው ተከከል ምን ፈልገው ያንን አደርጋ ያ ማለክት ፍቃድ ነው ምንድን ዝግጁ ነኝ ፈልገው ያለ ጥርጥሩ ምንድን ትእዛዙ ምን ዝግጁ ይፈጸማ ትእዛዛ ምንም ለንጉሳችን ያለ ገንዘብ ሳይደርስ ትእዛዝ ምንድን ለንጉሳችን አደን ይሄዳለው ምንድን ነው የፈለጉት እዛስ ከሞት ፍጻሜ ድረስ ምንም ችግር አደን ይሄዳለው ዝግ እዛ ምንድን ነው አሶን ዳኝ ተኩስ ዝግ አሶን እዛስ ከሞት ፍጻሜ ድረስ ያለ ጥርጥር ጥሩ ምን ዝግ አደን እዛዝ ሃሎ ያንን አደርጋለሁ ያሞቲ ማልበርባ ዝግ ምንድን ነው የፈለጉት ንጉሶይ ትእዛዙ ምንድን ነው ምን ትእዛዙ እርሶ ይፈጸማል ዝግ ምን ይፈጸማል እሺ እገነባል አደን እሄዳለሁ ምን ትእዛዙን ዝግ ተኩስ ምን ይፈጸማል እርሶ ፈጠን በሉ ዝግ ይፈጸማል ትእዝ ምንድን ትእዛዙ ዝግጁ ነኝ ምን ትእዝ ዝግጁ ነኝ ምን እርሶ እንዳሉ ዝግጁ ለንጉሳችን አንቆባት ያንቋዛዙ ምንድን ነው አጀን ተኩስ ምንድን ነው ዝግጁ ምንድን ነው የፈለጉት ዝግጁ ነኝ ለንጉሳችን ዝግጁ ከሞት ፍጻሜ ድረስ ትክክል አዎ ገንዘብ ሰራለሁ ትክክ እንጨት ቆርጣለሁ ምን ላገር ይሁን እንግዲህ ጥሩ ሳኔ ነው ጤነስትልኝ ይሁን እንግዲህ ጥሩ ሳኔ ነው ላገር ሰላም አለኝ ይሁን እንግዲህ ጤነስትልኝ ጥሩ ሳኔ ነው ያሞቲ ማልበርባት ያሞቲ ኮፓጅ ትእዛዝ
እገነባለሁ ገንዘብ ሰራለሁ Ganzeb Saralo Sigichu Neng Enchat Zagaj
እንጨት ቆጣ አጀኒ ኬሰን ማን ቆጣ ዝግጁ ነኝ ስትሪቦል ላይ ሲን አጀኒ ቆጣ እሺ እንጨት ቆርጣለሁ ያሞቲ ማልበርባት ገነባለው እገነባለው ምን ልርዳው እገነባለው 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 ያሞቲ ወጥቀኛ ነው ስለዚህ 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 ያሞቲ ወጥቀኛ
ንጉሳችን ያለ ጥርጥር እገነባለው እገነባለው ዝግጁ ነኝ ምን ልርዳው እገነባለው እዛዝ ምን ልርዳው አዎ እንጨት ቆርጣለሁ ዝግጁ እዛዙ ዝግጁ ነኝ ቆላየስዋዋ ዝግጁ ምንድነው ተኩስ እገነባለው Again, a bad day. እገነባለው
ትእዛዙ ምንድን ነው? ፈጠን በሉ። አን ያሞቲ ማጀሪ ፈጣ ምንድን ዝግጁ ነኝ። ምንድን አን ኳስ ያሞቲ ማልበርባ ሰብል ሰበስባል። አጀኒ አን ኮፓት ያኒ አጀኒ ከተን አጀኒ አን ኮፓት ዝግጁ ነኝ። አን ያሞቲ ማልበርባ ፈጣ Qual é a sua? Sim, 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 qual é
You wouldn't get you.
تزال يالت اغن سبل سبسبالو Ya mau tiga, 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 Ya